ከቅርብ ቀናት ወዲህ የቤንዚን እጥረት መታየቱን አሽከርካሪዎች ይገልጻሉ። ይህ ደግሞ በስራቸው ላይ ከፍተኛ ጫና ማሳደሩንና ለወረፋ ብዙ ሰዓታት መጠበቅ ግድ እንደሆነባቸው ነው የነገሩን። ከቀኑ 10 ሰዓት መጣሁኝ አሁን ከምሽቱ ለአንድ 10 ጉዳይ እና እጥረት አለ። ወረፋ በጣም በየቦታው አለ እና ስራ ላይ ደግሞ በጣም ጫና አለው። እንግዲህ አስብ፣ አሁንም አልደረሰኝም ገና አንድ 30 ደቂቃ ከዛ በላይ ቆማለሁ። መስራት የምንችለውን ማገልገል የምንችለውን አገልግሎት መስጠት አልቻልንም። ካስተማሮቻችን ራሳቸው እየተጎዱ ነው ያሉት። ሰው ለሁለት ሰዓት ሶስት ሰዓት እንዴት መቆም ይቻላል? በዚህ ባለው የስራ ሁኔታ እንደዚህ መቆም በጣም አስቸጋሪ ነው። የሚመለከታቸው አካላት ለቤንዚን እጥረቱ አፋጣኝ መፍትሄ እንዲሰጡም አሽከርካሪዎቹ ጠይቀዋል። አቅርቦቱ እንዲኖር ነው። አቅርቦቱን ከመጣ በኋላ ደግሞ ሰዎቹ በአግባቡ ማድረግ ያለባቸውን አቅርቦት፣ የቀረበውን ነገር በአግባቡ ማካፈል መቻል አለባቸው ነው። ኃላፊነቴ ለሀገሪቱ የሚያስፈልገውን ነዳጅ እስከ ወደብ ድረስ በማቅረብ ወደብ ላይ ለኩባንያዎች ማከፋፈል ነው የሚለው የኢትዮጵያ ነዳጅ አቅራቢ ድርጅት በፈረንጆቹ ከጥቅምት ወር ጀምሮ ለ16 ቀናት 30 ሚሊዮን ሊትር ቤንዚን ለኩባንያዎች አከፋፍያለሁ ብሏል። አሁን ላይ የተፈጠረው የቤንዚን እጥረት ግን ምክንያቱን እንደማያውቀው ነው የድርጅቱ ዋና ስራ አስፈጻሚ አቶ ታደሰ ኃይለማ ማራም የተናገሩት። ኦክቶበር 1 እስከ ኦክቶበር 16 ድረስ ባለው ጊዜ ውስጥ 30 ሚሊዮን ሊትር ቤንዚን ተከፋፍሏል። ይሄንን በቀን ስናስበው ወደ 1.87 ሚሊዮን ሊትር ነው። ስለዚህ ልክ በታቀደው መሰረት እየቀረበ ነው ማለት ነው። በዚች በሶስት ቀን ምንም ባልታወቀ ሁኔታ ይሄ ነገር ተከስቷል። እንግዲህ ምክንያታዊ አይደለም ነዳጅ አቅርቦቱ። በትክክል ቤንዚን የምናገኘው በሁለት ዳይሬክሽን ነው። አንደኛው ከጅቡቲ፣ ሌላው ከሱዳን ነው። ስለዚህ ከሁለቱም ዳይሬክሽን በነበረበት ሁኔታ በእቅዳችን መሰረት በትክክል ነው የተሰራጨው። ስለዚህ የዚህ ምክንያት ምን እንደሆነ እኛም ሊገባን አልቻለም። አቶ ታደሰ በቤንዚን ላይ የታየውን እጥረት ለመፍታት ታዲያ የተጠናከረ ቁጥጥር ሊደረግ እንደሚገባ ነው ያስታወቁት። ደንብና ሕግን ተከትሎ የመጠቀም ሁኔታም መፈጠር አለበትና መኖር አለበት። ይሄኛው እንግዲህ የሚመለከታቸው አካላት በቅንጅት በመስራት እዚህ ላይ ኩባንያዎችም በኃላፊነት ይህንን የችግሩ የመፍትሄ አካል ሆነው መስራት እንደሚገባና የሁሉንም እጅ ለእጅ ተያይዞ የመስራት ሁኔታ የሚጠይቅ ነው።